ለምን ከረማችሁ እንኳን ለ ምንድነው የሚባል ሁለት ሺ ዘጠኝ ነው አደለ መጨረሻ እንደዚሁም ለሁለት ሺ አስር መጀመሪያ አደረሳችሁ ረ እንኳን አደረሳችሁ ጌታ ይመስገን እግዚአብሔር በፊታችን ያስቀመጠው መልካምነት ያስቀመጠው ክብር ያስቀመጠው በጎነት አለ መጽሐፍ ሲናገር በቸርነትህ አመታትን ታቀዳጃለህ ይላል ሚገርማችሁ በ209 ውስጥ በጣም ብዙ ሰዎች ሚገራርም ነገርን አልፈዋል እና መጨረሻ ላይ መገኘት ይሄ የእግዚአብሔር መልካምነት ነው ክብር ለየሱ ሲሆን። መጨረሻው ሰዓት ላይ መገኘት የእግዚአብሔር መልካምነት ነው እና ብዙ ነገሮች አልፈዋል በዛ አመት ውስጥ ግን ሁሉ ነገር አልፎ እኛ ከነገሮች ጋር ሳናልፍ ቆመን ስለተገኘን ክብር ለየሱ ሲሆን የሚቀጥለውን ዘመን ደሞ እግዚአብሔር ለእኛ ይዞልናል ክብር ለኢየሱስ ሲሆን ኔክስት ዊክ ሁላችንም እንደምናውቀው የአመቱን አዋጃችንን የምናውጅበት በዓላችንን የምናደርግበት የእግዚአብሔርን ሀሳብ የምንካፈልበት ከእግዚአብሔር ጋር የምናቅድበት እጣችንን ደግሞ ከእግዚአብሔር ጋር የምንጥልበት ሳምንት ነው ማለት ነው ጌታ ይመስገን የኛን እጣ የኛን ዘመን የኛን እድሜ የኛን ፋሚሊ የኛን ኑሮ የእኛን ትዳር በእግዚአብሔር ቤት እጣርጋን የምንጥልበት ይሆናል ማለት ነው ክብር ለኢየሱስ ሲሆን ዛሬ ግን ቀጥታ ወደ ምክር አገልግሎት ነው የሚሄደው እግዚአብሔር በውስጤ ሳምንቱን ሙሉ ደጋግሜ አስበው የነበረ ሀሳብ አለና በዛ ሀሳብ ላይ አንዳንድ ነገሮችን እንድናይ እፈልጋለሁ ሜቢ ከጊዜው ጋም የተያዘ ሀሳብ ሊሆን ይችላል ነገር ግን በእናንተ ህይወት ውስጥ እግዚአብሔር ያየውን እንድታዩ የሚረዳችው ክፍል ነው ማለት ነው ክብር ለየሱ ሲሆን አንድ ክፍል አነብና በዚያ ላይ ነገሮችን እናያለን ሀሌሉያ እስቲ መክበብ ምዕራፍ ዛሬ ብዙ ነገሮችን የምናየው ከመክበብ መጽሐፍ ላይ ነው መክበብ ምዕራፍ ስምንት ከቁጥር አምስት ጀምሮ ያለውን አነብላቸዋለሁ ከአንድ ጀምሮ ባነበው ምንም አደለም እንደ ጠቢብ የሆነ ሰው ማን ነው ይላል ነገርንስ መተርጎም የሚያውቅ ማን ነው የሰው ጥበብ በፊቱ ታበረታለች የፊቱንም ድፍረት ትለውጣለች እኔ በእግዚአብሔር መሀላ ምክንያት የንጉስን ትእዛዝ እጠብቅ ትእዛዝ ጠብቅ አልኩ የወደደውን ሁሉ ያደርጋልና ከፊቱ ትወገድ ዘንድ አትቸኩል ክፉን በሚያደርግ አትጽና የንጉሥ ቃል ኃይለኛ ነውና ይህንስ ለምን ታደርጋለህ ማን ይለዋል ይልና ትእዛዝን የሚጠብቅ ክፉን ነገር አያውቅም የጠቢብ ልብ ጊዜንና ፍርድን ያውቃል ይላል ኢየሱስ ጌታ ነው የጠቢብ ልብ ጊዜንና ፍርድን ያውቃል የሰው መከራ በእርሱ ላይ እጅግ ሳለ እነሆ ለነገር ሁሉ ጊዜና ፍርድ አለውና ይላል ኢየሱስ ጌታ ነው እነሆ ለነገር ሁሉ ምን አለ ጊዜና ፍርድ አለውና ረ ኢየሱስ ጌታ ነው በቃ አንተ በምትሄድበት መንገድ ከነጊውስ ጋር አትጣላ ወይም ከአንተ ጋር ከፍ ካለው ጋር አትጋጪ ችግር አትፍጠር ነገር ግን አለ የጣቢብ ልብ ነገርን ምን ማድረግ ይችላል ማስተዋል ይችላል እስቲ እኔ በሉ የክርስቶስ ልብ ስላለኝ ጠቢብ ነኝ ክብር ለኢየሱስ ይሁን ጠቢብ ነኝ የጠቢብ ልብ ደግሞ የሚያደርገው ምንድን ነው ጊዜንና ፍርድን ምን ይላል ያውቃል ጊዜንና ፍርድን ያውቃል ልክ ጊዜንና ፍርድን ሲያውቅ ምን ይላል ለሚመጡ ነገሮች ሁሉ ምን አያደርግም መልስ አይሰጣቸውም ዘመን ወይም ጊዜ በሁኔታዎች ውስጥ አልፎ የሚያሳልፈው ነገር እንዳለ ያምናል ወይም የሚመጡ ነገሮች እንዲውጡት አይፈቅድላቸውም የሚመጡት ነገሮች የስኬት መልክ ያላቸው ሊሆኑ ይችላሉ የውድቀት መልክ ያላቸው ሊሆኑ ይችላሉ የሚመጣው ነገር ግን ወደ ህይወት መጥቶ ወደ ህይወትሽ መጥቶ የሚቀጥለውን ምዕራፍ በእግዚአብሔር አይን ለማየት የሚያስችለው ልብህ ጠቢብ ሲሆንና የጊዜንና የፍርድን ሁኔታ ማየት ስትችል ነው ኢየሱስ ጌታ ነው ያንን ነገር ማየት ስትችል አንድ ነገር ይሆናል እንደዚህ ትላለ ለሁሉም ነገር ከፀሐይ በታች ላለው ሁሉ ጊዜአለው አለው በል አሁን እጅ ላይ አልገባም ማደላ እጅ ላይ ያልገባው ነገር እጅ ላይ ሊገባ ምን አለው ጊዜ አለው አሁን ያለህበት ሁኔታ በጣም አስጨናቂ የመከራ ጊዜ ሊሆን ይችላል ነገር ግን ለመዝራት ጊዜ ያለው ለማጨት ደግሞ ጊዜ ያለው ተብሎ ተጽፏል አሁን እያዘንክ ያለኸው ሜቢ የመዝራት ጊዜ ላይ ሆነ ሊሆን ይችላል ቢኮዝ መጽሐፍ እንደዚህ ይላል በቃ ዘራችንን ይዘን ይላል በሃዘን በጩኸት በማይመች ሁኔታ ምናልን ሄድን ይላል የዘር ጊዜ የሚያስደስት ጊዜ አይደለም እስቲ መጽሐፋችን እዚሁ መክብብ ምዕራፍ ሶስት ላይ የሚለውን እኒ እስቲ የእግዚአብሔር ቃል በሉ እውነት ነው በቃ የእግዚአብሔር ቃል እውነት ነው እግዚአብሔር እውነተኛ አምላክ ነው አሁን እንኳን ልባችሁን የሚደግፍ በጣም ብዙ ሰዎች አያለው ቢካዝ በዚህ ቃል የኔ ልብ ተደግፏል ክብር ለኢየሱስ ይሁን ባይዘወ ሰማያትን በቃሉ ነው የተደገፉት ምድርም በቃሉ ነው የተደገፈችው ሁሉን በስልጣኑ ቃል እየደገፈ ይላል እስቲ በስልጣኑ ቃል በሉ ይደግፈኛል በቃ ይደግፋል ኢየሱስ ጌታ ነው መጽሐፍ እንደዚህ ይላል ከምዕራፍ አንድ ምዕራፍ ሶስት ከቁጥር አንድ ጀምሮ አነባዋለሁ ለሁሉ ዘመን አለው ከሰማይ በታች ላለ ለሆነ ነገር ሁሉ ጊዜ አለው ለመወለድ ጊዜ አለው ለመሞትም ጊዜ አለው ለመትከል ጊዜ አለው የተተከለውን ለመንቀል ጊዜ አለው ለመግደል ጊዜ አለው ለመፈወስም ጊዜ አለው ለማፍረስ ጊዜ አለው ለመስራትም ጊዜ አለው ለማልቀስ ጊዜ አለው ለመሳቅም ጊዜ አለው ዋይ ለማለት ጊዜ አለው ለመስፈንም ጊዜ አለው። ድንጋይ ለመጣል ጊዜ አለው ድንጋይ ለመሰብሰብም ጊዜ አለው ለመተቃቀፍ ጊዜ አለው ከመተቃቀፍ ለመራራቅም ጊዜ አለው ለመፈለግ ጊዜ አለው ለመጥፋትም ጊዜ አለው ለመጠበቅ ጊዜ አለው ለመጠበቅ ጊዜ አለው ለመጣልም ጊዜ አለው ለመውደቅ ጊዜ አለው ለመስፋትም ጊዜ አለው ለመቅደድ ጊዜ አለው ለመስፋትም ጊዜ አለው ዝም ለማለት ጊዜ አለው ለመናገርም ጊዜ አለው ለመውደድ ጊዜ አለው ለመጥላትም ጊዜ አለው ለጦርነት ጊዜ አለው ለሰላምም ጊዜ አለው ለሰራተኛ የድካሙ ትርፉ ምንድነው ይልና ወደታች ሁሉን በጊዜው ውብ አድርጎ ምን አደረገው ሰራው እስቲ እግዚአብሔር በሉ ነገሬን ሁሉ በጊዜው ውብ አርጎ ሰርቶታል ኢየሱስ ጌታ ነው ነገሮች ሁሉ ጊዜያቸውን ጠብቀው በህይወታችሁ ሲያልፉ የራሳቸው የሆነ ምን አላቸው ትርጉም አላቸው ሲዝኖች ናቸው የሚመጡ ሲዝኖች እነዚህ ሲዝኖች እንዳይውጡን ነው የጠቢብ ልብ ጊዜንና ፍርድን ምንም ሚለው የሚያየው እስቲ መርዶኪዎስን እዩት ዝንብላችሁ እዩቱ መርዶኪዎስን መርዶኪዎስ ራይቸስማን ነው ፃድቅ ነው በእግዚአብሔር ፊት አልበደለም በንጉስ ፊት አልበደለም ነገር ግን ሰማይ እንደ ነሐስ ምድር እንደ ብረት ሆኖለታል ፍርድ ደግሞ ተዛብቶበታል ሂዝ ራይቸስ ለህዝቡ የሚቆም እውነተኛ ሰው ነው ነገር ግን በቆመበት ስፍራና ቦታ ነገሮች መልካቸውን ያበላሹ በቃይ የተበለሻሹ ይመስላሉ ስለዚህ በቃ የሆነ ነገር ቁጭ ብሎ ሲቀመጥ እንደ እግዚአብሔር ፈቃድ የማይሄዱ አመፀኞች ክፎች ሴሰኞች እንደነሃማ አይነት ወሮ በሎች መልካም ሆኖላቸው ለብሰው አምረው የንጉሥ ጓደኛ ሆነው ዘመን መቶልናል ሲሉ እግዚአብሔር በሰማይ የሌለ ይመስላል እስቲ አምላኬ በሉ በዙፋኑ ላይ አለ በቃ የሚታየው ነገር እግዚአብሔር እውነተኛ ፍትህን የማይሰጥ ይመስላል። ይመስላል እግዚአብሔር ዝም ያለ ይመስላል እግዚአብሔር የማይመልስ ይመስላል እግዚአብሔር ከራሱ ወገኖች ጋር ያልቆመ ይመስላል ይመስላል የለም እንዴ እና መርዶኪዎስ የሚሆነው ነገር በማየት ለነዚህ ለንደነ ሃማ አይነቶቹ ሰው ጊዜ መጣላቸው እያለ ይሰግድላቸዋል ማ ዘመን የመጣለት ነው ክብር ይገባዋል እያሉ ይንቀጠቀጣሉ ይነሳሉ ቁጭ ላሉ ይወድቃሉ የሆነ ነገር ያደርጋሉ መርዶኪዎስ ግን የእግዚአብሔርን ጊዜና ፍርድ ስለሚያውቅ እራሜ መሉ ስለሚያውቅ ልቡ ምን ያለ ነው የጸና ነው የጸና ነው በዚህ እንፈስ በዛ እንደዚህ ይበል በዚህ እንደዛ ይበል ሰው ሁሉ ለሚንቀጠቀጠለት ነገር ሂደዝን ኬር በቃ ልቡ ምኑ ነው ጽኑ ነው መጽሐፍ አቤቱ ልቤ ጽኑ ነው ልቤ ጽኑ ነው ይላል ኢየሱስ ጌታ ነው ልቤ ምንድንነው ጽኑ ነው ስለዚህ ሁሉም የሆነ ነገር ሲሆኑ ይ ሰውዬ ለምን አስተዋይ ማለት የነገሩን ፍፃሜ ሳይጀመር የሚያይ ማለት ነው ኢየሱስ ጌታ ነው እከላይ አስተዋይ ነው ከተባለ ወደ ወደ ቦታ ሊሄድ ሲል የዚህ መንገድ መጨረሻየት ነው ብሎ ያስባል ጌታ ይመስገል ስለዚህ መርዶኪዎስ ሀማን ሲያየው አካሄዱ የክብር መጨረሻ ሳይሆን የውርደት ነው ለምን የውሸት የሀኬትን እንጀራ ነው አየበለያለው ረኢየሱስ ጌታ ነው በአመስ ነዋ እየሄደ ያለው በውሸት ነዋ እየገባ እየወጣ ያለው በሆነ በማቃጠር በምናምን ነው የሆነ ነገር እየሰራ ያለው እሱ ግን በአምላኩ ታም ነው በእውነተኛ የራይቸስ መንገድ ነው እየሄደ ያለው ክብር ለኢየሱስ ሲሆን ስለዚህ ሲሰግዱለት አይሰግድም አልሰግድም እምቢ አልሰግድም ብላለች ልጅቷ እምቢ አልሰግድም ጌታ ይመስገን ኖ ይላል ስለዚህ ልበቃ ሊሆን ያለውን ነገር እያሰበ ጸንቶ የተቀመጠው ግን ጊዜ አለ ራሜም በሉ ፍርድ የሚሆንበት እውነተኛው ጀጅመንት የሚመጣበት እውነተኛ ፍትህ የሚገኝበት ምና ጊዜ አለ እስ ጊዜ ተዘጋጅቷል በሉ ጊዜ አለ ኢየሱስ ጌታ ነው እግዚአብሔር ላንተ ያዘጋጀው እግዚአብሔር ላንቺ ያዘጋጀው በማይመስል የህይወት ሰር ከምስታንስ ውስጥ ሆነሽ እግዚአብሔር ግን ያዘጋጀው ምርጥ የፍርድ ጊዜ አለ እራሜን በሉ ምርጥ የሆነ እግዚአብሔር ቀን ከፊት ተዘጋጅቷል ከፊትሽ ተዘጋጅቷል ስለዚህ መጽሐፍ ምን ይላል ልክ መርዶኪዮስ ነገሩን በጽናት ይዞ ማለት ነው ለአይሁድ ህዝቦች እየተሟገተ ምን መሆን እንዳለበት እያወራ ምን መሰራት እንዳለበት በእንቅስቃሴ ውስጥ እያለ እግዚአብሔር ለንጉሱ ምንን ሰጠው ይላል ህል ምን ሰጠው በኢየሱስም የእግዚአብሔር የፍትህና የፍርድ ቀን ሲመጣ ከተረሳህበት መታወስ ይሆንልሃል ኢየሱስ ጌታ ነው ጊዜውን የሚቀይረው ሲዝኑ ሲመጣ ከተደበክበት እንኳን እግዚአብሔር ያወጣሃል እንኳን ልታይ ልታይ ካልክበት ማለት ነው ረ ኢየሱስ ጌታ ነው ከተሰወርክበት ተደብቀ ከነበረበት አንተማ ጊዜ መጥቶልሃል ተብለ ትፈለጋለህ ስለዚህ እግዚአብሔር ለንጉሱ እንቅልፍ ከለከለ ንጉሱ በቃ መተኛት አልቻለም አልጋው አልተመቸውም ለሊት እንቅልፍ የለም ሞቀኝ ወበቀኝ እንትናለኝ ማለት ጀመረ ተነሳ ምንድነው የሚሆነው ነገር ሲል መጽሐፍትን የቆዩ የድሮ ታሪኮች መነበብ ጀመሩ ኢየሱስ ጌታ ነው የተረሱ ነገሮች ተነሱ መጽሐፍ እንደዚህ ይላል እግዚአብሔር ጻድቅ ነው ኢየሱስ ጌታ ነው በፊቱ ያደረጋችሁትን መልካምነት ይረሳ ዘንድ ይላል እግዚአብሔር አመፀኛ አይደል አሜን በሉ ዘንድ አንድ ቀን በፊቱ ያሳያችሁትን ቅንነት ለቅዱሳን ያሳያችሁትን መልካምነት እነሱ ራስታውት ሊሆን ይችላል እግዚአብሔር ግን ይረሳው ዘንድ አመፀኛ አይደለም አይረሳውም ስለዚህ የታተመ ታሪክ መነበብ ይጀምራል የተረሳ መጽሐፍ መነሳት ይጀምራል በጎነት በሄድ ክባቸው የቅንነት መንገድ አንተን ጆይን የሚያደርጉ ራእዮችና ህልሞች መታየት ይጀምራሉ ክብር ለኢየሱስ ይሁን ስለዚህ ልክል መጽሐፍ መነበብ ሲጀምር የዛ መልካም ሰው ታሪክ መወራት ጀመረ ኢየሱስ ጌታ ነው የዛ የተረሳሰው ሰው በር ላይ ቁጫ ላይ ውዳዊ ምንም ነገር በቃ ፍትህ ተዛብቶ ምንድን ነው የሆነ ያለው የሚለው ሰውዬ መጽሐፉ መነበብ ጀመረ ያደረገው መልካምነት ንጉሱን ሰዎች ሊገሉት ሲሉ እንዴት እንዳዳ ነው ጌታ ይመስገን በቃ ያንን ሲያነብ ሰውየው በቃ ደነገጠ እኔ እነዚህ ሰዎች ሊገሉኝ ነበር አዎ ዋው እኔን ታዲያ ጠቁሞ ከሞት ያዳነኝ ሰው ምን ተደረገለት ምን ተደረገለት ምንም በር ላይ ተጠሏል ማንም ምንም አላደረገለትም ዚሮ ፔኒ የለም በቃ ቆሻሻ ለብሶ አመድ ነስንሶ እየጸለ የዛ ቁጭ ብሏል ፍትህ የለም ወይ ምን የለም ወይ እግዚአብሔሮ እያለ ማለት ነው ለእህቱ ልጅ ላስቴር መልክተኛ እየላከባት ረ የና ይሁድ አንድ ነገር በይ ረ ለህዝባችን ለዚህ ቀን ይሆናል የገባሹ ወደ ቤተ መንግስት የመጣሹ ለዚህ ቀል ሊሆን ይችላል አስቴር አንቺ ለዚህ ህዝብ ባትነሺ እግዚአብሔር መዳንን ከሌላ ስፍራ ያመጣል እባክሽን እያለ ፍትህ ተዛብቶ ቁጭ ብሏል እዛ ውጭ ላይ ምን ተደረገለት ምንም ምንም የተደረገለት ነገር የለም በኢየሱስ ጊዜ በመጣ ጊዜ ፍርድህን ወደ ጽድቅ ያወጣዋል ኢየሱስ ጌታ ነው ዘመን ጊዜ ባለፈው አንድ ነገር እያልኩ ነበረ በፍጹም ኢዮብ ከከት ጋ ወደ መቃብር አይወርድም ራሜን በሉ በፍጹም አሁን ስታየው እያከከ ሊሆን ይችላል አሁን ስታየው በገል ውስጥ ሆኖ እያጉረመረመ ሊሆን ይችላል አሁን ስታየው ጽድቄን ጠብቅ ያለው ያለው ኢዮብ ከእከት ወደ መቃብር አይወርድም አሁን ስታየው ልጆቹ በአውሎ ንፋስ የሞቱበት ምስኪን ሰው ይመስላል እዮም ግን ከልጅ ሀዘንጋ ወደ መቃብር አይወርድም ረ ኢየሱስ ጌታ ነው እግዚአብሔር ያዘጋጃቸው ምርጥ ምርጥ ልጆች ከፊተዋል የሞቱትን የሚያስረሳ በሉ እግዚአብሔር ያዘጋጀለት ምርጥ የጠንነት ጊዜ አለ የእከኩን ዘመን የሚያስረሳ ክብር ለኢየሱስ ይሆን ያንናው ነው ጊዜውን ፍርዱን ማየት አቅቶን ነው እዚ ጋ የሆነ ነገር እየሆነብን ያለው የጻድቅ አይ ጊዜንና ፍርድን ምን ያደርጋል ይለያል የትኛው አይኑ ይሄ ውጫዊ አይኑ ውጫዊ አይንማ ምንም ደና ነገር አያሳይም ውጫዊ አይንማ ሚያሳይህ ሁኔታህን ነው ውጫዊ አይንማ በቃ ውሃ የለም ባዶ ነው ከብቶች ሊያልፉ ነው ነው ሚልህ ውጫዊ አይንማ ዘመንህን በዚህ ሆነ የምጨርሰው ዋው ያንተ ነገር እያለ ነው ነው የልቦና አይናችን የሚያየው በኢየሱስም የተሰወረ እግዚአብሔር መዝገብ በህይወታችሁ ውስጥ ይከፈት የተሰወረው የተሰወረው በውስጣችሁ ያለው ግን ዶሚኔት የተደረገው በሁኔታዎች በዚህ በሚታየው ነገር ማለት ነው ኢየሱስ ጌታ ነው ጊዜ አለ አለ መጽሐፉን የሚያነብለት ነገሮችን የሚለውጥለት ፍትህ የምትገኝበት ምን አለ ጊዜ አለ እግዚአብሔር ጻድቁን አይቶ ክብር ለኢየሱስ ሲሆን እግዚአብሔር ከእሱ ጋር የቆመውን እንደ ተራ ሰው አይጥለው እግዚአብሔር ከእሱ ጋር እጣ ያለውን ኢየሱስ ጌታ ነው ዳዊት እንደዚህ አለ ጎለም ጎለመስኩ የእርጅናንም ጊዜ አቃለው የጉልምስና ወራቴንም አቃለው በኖርኩበት ዘመን ሁሉ አለ ጻድቅ ሲጣል ዘሩም እህል ሲለምን ምን አላልኩም አላየሁም እስቲ አንዴ እኔ የተጣልኩ አይደለሁም በር በቃ ጻድቅ ምን ሲል ሲጣል በእድሜ ሁሉ ሄጃለሁ እንኳን ዳዊት እኔ አይቻለሁ ኢየሱስ ጌታ ነው እንኳን ዳዊት እኔ ራሴ ብዙ እኔ እግዚአብሔር ሲያነሳ ነው እንጂ ሲጥላላዩ አረ ኢየሱስ ጌታ ነው ሲያነሳ ሲረዳ ሲያግዝ ኦ ማይ ጋድ እግዚአብሔር ይችላል ያልኩት ሁሉ ችሎ ነው ያየውት ያወጭኩት አዋጭ ሁሉ ሆኖ ነው ያየውት ክብር ለኢየሱስ ሲሆን ገና አያለው አራሜን በሉ ጻድቅ ሲጣል ዘሩም እህል ሲለምን ምን አላልኩም ማለት አላየው ግን የሚለምን የሚመስልበት ጊዜ አለ የዘር ጊዜ ነው በዘር ጊዜ ውስጥ ቡትቶን ለብሶ መልካም ነገርን ይዘራ ነበረ ከአመፀኞች ጋር አልተባበረም ነበረ ከገዳዮች ጋር ትርፍ ለማግኘት እጣውን አልጣለም ነበር ኢየሱስ ጌታ ነው ከአመፀኞች ጋር አልሄደም ነበረ ለንጉሱ ቆሞ ነበር ክብር ለኢየሱስ ይሆን አንድ ቀን መጽሐፉ በተነበበ ጊዜ የሱን ክብር የሚያወጣው ዘመን መጣ ኢየሱስ ጌታ ነው የሱን ውድቀት ወደ ክብር የሚቀየረው እግዚአብሔር ጊዜ መጣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሚቀጥሉት ጊዜዎቻችሁ ዘመኖቻችሁ እግዚአብሔር በእናንተ ህይወት ውስጥ ባለው ነገር ላይ ሊያደርግ ያለው ሁሉ ፍትህና ፍርድ ተደርጎ ይሰጣችኋል በቃ ያ ፍትህ ያላችሁት መቼ ነው ይሄ ነገር አይፈረድም እንዴ አይመታም እንዴ መቼ ነው ጊዜው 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 ዛት ጊዜ ነው ዋናው ነገር ጊዜ ነው ኢየሱስ ጌታ ነው ጊዜው የምትሉት ነገር በኢየሱስም የእግዚአብሔር እጅ ከሰማይ ይመጣል በጊዜ የሆነውን ውብ ነገር በህይወታችሁ ያደርጋል በቃ ጊዜ አለው አለ ሁሉን ነገር ለማድረግ ጊዜ አለው ስለዚህ ማልቀስ ላይ አትቆሙ ረ ኢየሱስ ጌታ ነው መዝራት ላይ አትቁሙ ለምን ከመዝራት ቀጥሎ መከር መሰብሰብ አለ ጌታ ይመስገን ከማልቀስ ቀጥሎ ምን አለ መሳቅ አለ ለዚህ ነው መጽሐፍ ለቅሶ ማታ ይመጣል ይልና ጠዋት ግን ምን ያደርጋል ደስታን ይሰጣል ይህ ማለት ማታ ማለት ምሽት ማይመች ጊዜ የብቸኝነት ጊዜ የጨለማ ጊዜ ምንም ነገር ለማየት የማንችልበት ጊዜ ምሪት የምንፈልግበት ጊዜ ለምን ጨለማ ስለሆነ አደል መጽሐፍ ምን ይላል ከጨለማው የተነሳ ሰው ሁሉ ሰይፉን በምኑ ታጥቋል ይላል በወገቡ ታጥቋል ምን ለማድረግ ጨለማ ምን ይዞ እንደሚመጣ ስለማይታወቅ ማታ የሚባለው ጊዜ የስጋት ጊዜ ነው ማለት ተዘልሎ ያለመቀመት ጊዜ ነው ግን ማታ የሚባል ነገር ጸንቶ አይቆሙ ራሜን በሉ ጠዋት የሚባል ጊዜ ደግሞ ረ ኢየሱስ ጌታ ነው ስለዚህ ነገሮቻችን በጊዜ ውስጥ ታስረዋል በጊዜ ውስጥ ተይዘዋል እኛ ደግሞ በክርስቶስ ኢየሱስ በተደረገልን በጎነት በእግዚአብሔር ሰዓት ውስጥ ራሳችንን ካውንት እናደርጋለን እንቆጥራለን ያም ማለት በሚታየው አይናችን ሳይሆን እንደ ጠቢብ ለጻድቅ የሚሆነው ለእኔ ይሆናል እንላለን ራሜን በሉ አይኖ የተከፈተለት በላም እንደዚህ አለ አይኖቹ የተከፈቱለት ሰው እንደዚህ ይላል አለ እንደዚህ ይላል አይኖቹ ምን ያሉለት የተከፈቱለት ሰው እንደዚህ ይላል ኮኮብ ይወጣል እንደዚህና እንደዚያ ይሆናል ብሎ ተነበየና እንደዚህ አለ እኔ አለ ከያዕቆብ ትንቢት ጋር ራሴን አጀስት ማድረግ አለብኝ ስለዚህ የእነሱን ህይወት ሳይሆን ሞታቸውን እኔ ልሙት ራሜን በሉ ሕይወታቸውን ብቻ አይደለም ሞታቸውን እንኳን ተመኘ እግዚአብሔር ካሳየው ነገር የተነሳ ራሜን በሉ እነዚህም ደንስት አንበሳ ተጋድመዋል ተዘልለዋል በአምላካቸው ታምነዋል አያሌ እንትኖችን እንትን ብለዋል አሸንፈዋል እዚህ ጋር ደግሞ ኃይለኛን ሊረግማቸው የመጣውን እንኳ እያለ እነሱ ተዘልለዋል ምንም የወረሱት ነገር የለም ገና በመውረስ ላይ ናቸው ገና በመሄል ላይ ናቸው ገና ብዙ ፕሮሰስ ይጠብቃቸዋል ግን አይኑ ተከፍቶ ሲያይ ህይወታቸውን ሳይሆን ምናቸውን ተመኝ ሞታቸውን ረኔ ህይወታቸው ብቻ አይደለም የጻድቅን ሞት እኔ ልሙታል ኢየሱስ ጌታ ነው በኢየሱስ ስም ጊዜንና ፍርድን የምትለዩበት የእግዚአብሔር አይን ይሁንላችሁ በቃ የእግዚአብሔር አይን ይሁንላችሁ ልክ የእግዚአብሔር አይን ወደ እናንተ አለም ሲመጣ ጊዜንና ፍርድን መለየት ስትችሉ ወደሚገርመው ዴስቲኒ መግባት ትችላላችሁ ዛሬ አንድ ነገር ላሳያችሁ አንዳንድ ጊዜ ያጣናቸው የሚመስሉን ነገሮች ወይም ደግሞ ያለ ጊዜው የምንይዛቸው ነገሮች በህይወታችን ውስጥ የሚያመጡት ክራይስ አለ ክራይስ አለ ውድቀት አለ ወይም ችግር አለ ጊዜን ምን ካለ ማለት ካለ መለየት ካለመለየት ሰዓቱን ከመተላለፍ ወይም ካለመጠበቅ በኢየሱስ ክርስቶስ ስም የእግዚአብሔር አጀንዳ በህይወታችሁ ይሆን ዘንድ እንደ ጠቢብ ጊዜን መለየት ይሁንላችሁ ሳውን ለምን ከእግዚአብሔር ሀሳብ እንደወደቀ ታውቃላችሁ ጊዜን መለየት ስላልቻለ ነው ቸኮለ ተቻኮለ እስቲ አልቸኩልም በሉ ምንም የሚያሯሩጥ ነገር የለም እግዚአብሔር በጊዜ ሁሉን ያደርገዋል ራሜን በሉ በቃ ዝፍጥንጥንጥን አለ ሰውየው ቅድም እንዳልኳችሁ ከከዛ ከእቃ እቃ ከሚጣልበት ውስጥ ተፈልጎ ነው የመጣው ንግስና አላሰበው መሰረቱ አያ ጠባቂ አያ ፈላጊ አያንድ ገበሬ ልጅ ምንም አይነት ለንግስና የማያበቃ ህይወት የሌለው ዘሩ ቢኒያማዊ ከዛ የማጥሪን ምናምን እግዚአብሔር የመረጠው በሰው አይን የማይሞላ ቅድም የተባረክ እያጸለየ አንድ ቃል ወደ እኔ ይመጣ ነበር በሰው ወደ ተመረጠ በሰው ወደ ተጣለ በእግዚአብሔር ወደ ተመረጠ ይላል ኢየሱስ ነው አይደል በሰው ተጥሏል በእግዚአብሔር ደግሞ ምን ብለዋል ተመርጧል ኢየሱስ ጌታ ነው በሰው ወደ ተጠላ በእግዚአብሔር ወደ ተመረጠ ወደ ህያው ድንጋይ ምን ብላችኋል ቀርባችኋል ደርሳችኋል ኢየሱስ ጌታ ነው እሱ ራሱ ምን አለ አናጢዎች የናቁት ድንጋይ አለ ድንጋዩን አናጤዎች ምን ብለውታል ንቀውታል እግዚአብሔር ግን እሱን አመጣና ምን አደረገው የማዘን ራስ በኢየሱስ ክርስቶስ ስም ዘመናችሁን በማየት ወደሚያስፈልገው ዘመን መግባት ይሆንላችኋል ወደ ራሳችሁ ጊዜ መግባት ይሆንላችኋል በቃ ሚያፋጥን እንትን አለ ለምን እንዴት ከምን ለምን አልሆነም እንዴት አልሆነም እንዴት ይሄ ነገር እያላችሁ ነፍሳችሁን ውጥረት ውስጥ እንዲገባ የሚያደርግ እና ከዛ ከጊዜው ጋር እንድትተላለፉ የሚያደርግ ምን አለ የሆነ እጅ አለ ዌቭ የሚያደርግ የናንተን ሲስተም ለማበላሸት እስቲ ኢየሱስን እና ወንድሞቹን እያቸው አብረው እየሄዱ እያለ ለምን ወደ በአሉ አትወጣ ሚሉታል አስር ጊዜ ና ወደ በአሉ እንውጣ ና ወደ በአሉ እንውጣ ሲሉት ዝም አላቸውና ሰብሰብ ብሎ ቁጭ አለ ማለት ነው ከዛ በንትን በቀኔ ቃል መናገር ጀመሩ ማለት ነው ይሄ አላትን ማሽሟጠጥ ጀመሩት ማለት ነው እንደዚህ ያለ አንድ ወንድ ሞ ራሱን ሊገልጥ እየወደደ ሚሰውር እንዳንተ አይነት ደግሞ አላየንም ነገር አለው ማለት ነው እገለጣለሁ ትላለ አሁን ደግሞ ራስን ትሰውራለ ሲለው ኢየሱስ ተነሳና ለናንተ አለ ጊዜያችሁ ሁሉ ጊዜ ምን ያለ ነው የተመቼ ነው ነገር ግን እኔ ምወጣበትን ጊዜ ምን ላለው አውቃለሁ ዝም ብዬ አይደም አልቻ ኮልም እግዚአብሔርን ሰምቼ ወደ ባል ወጣለሁ ኢየሱስ ጌታ ነው ማድረግ ያለብኝን አደርጋለሁ ግን በቃ የሆነ ነገር መጣብዬ ምን አልልም በቃ ልሯሯጥም አትሯሯጪ አሯጭ አጠገባችሁ ታጠገባችሁ ያላችሁት እኔ ነፍሴን ነው ምላት ነፍሴን አትሩጪ ነው ምላት መጽሐፍ ሲናገር ምን ይላል ነፍሴ ይላል የእናቱን ጡት እንዳስጣሉት በኔ ውስጥ ናት ይላል እስቲ የናቱን ጡት ያስጣሉት ሰው ካራክተር ምን ይመስላል ምንድነው ጡት የጣለ ልጅ ማለት ነው ጡት የጣለ ልጅ ማለት በቃ የሚነጫነጫንን ጡት ለማግኘት በቃ የሆንንንን የሚል ማለት ነው በእኔ ውስጥ ናት ነገር ግን ነፍሴን ይላል በውስጤ ዝም አሰኘዋት ምን አረኳት ዝም ሰኘዋት ዝም አሰኘዋት ዝም አዘርዋይስ ምን ትላለች እንጂ እንትን እኮ ነው ግዜው እኮ አንቺ ደግሞ እንደዚህ የሆነ በዚህ ነገር ላይ ምንም ነገር የለም ምናም በቃ ሩጫ አይሆናል ስለዚህ ሳኦል ከዛ ሁሉ ጉድ ከወጣ በኋላ ንክስና ጁስ ከገባ በኋላ ድሎችን ማየት ሲጀምር የሆነ ነገር ሲጀምር በቀንዱ ዘይት ይዞ ሳሙኤል አንተ ንጉስ ነ ብሎ ከዛ ከጉድጓድ ሁሉ ውስጥ አውጥቶ የሾመው ሰውዬ የሚቀጥለው ጊዜ ሳሙኤልን መጠበቅ አልቻለም ቢኮስ ኦቶሪቲ እጁ ላይ አለ ስልጣን እጁ ላይ ስላለ ምንም ሳሙኤልን ለመጠበቅ ያ ያለ ሰዓቱ አይመጣም እንዴ ያ ያለ አስር እንዴ ምን ማለቱ ነው ሳሙኤል ህዝቡ እኮ ሊበተን ነው ይላል ብትንት ይበል እግዚአብሔርን እጠብቃለሁ ኢየሱስ ጌታ ነው ለምን የፈለገው አይሆንም እግዚአብሔርን ምን ላለው ጌታ ይመስገን አይመጣም እንዴ እረ ህዝቡ ሊሄድ ነው መቶ አይሰዋም እንዴ ይላል መቶ ይሰዋል ጌታ ይመስገን አ የሰውዬ አይሰዋም ስለዚህ በቃ እኔ ራሴ ሰወዋለሁ ብሎ ገባ ማለት ነው ገባ በቃ ከዛ በኋላ ልክ እሱ አድርጎ ሲጨርስ ሳሙል ጣሲጨርስ ማለት ነው ሳሙኤል መጣና ምንድን ነው ሲለው ህዝቡ አንተን በመጠበቅ ረፈቁ ማለት በቃ ተጎለቱ እንደማለት ሰለቹ ስለዚህ ምን አደረግኩት በቃ ራሴ ያደረግኩት ሶሪ አለ ስም አንተ ሰውዬ መታዘዝ እኮ የአውራ በግስብ ከማቅረብ ምን ይላል ይበልጣል አንተ አስታውስ ያለፍክበትን የሄድክበትን ጊዜ ረ ኢየሱስ ጌታ ነው የመጣበትን መንገድ በቃ ጊዜውን የማይለይ ሰው ከእግዚአብሔር ጋር ምን ይላል ይተላለፋል በቃ ይተላለፋል ይተላለፋል እግዚአብሔር ሊል ያለውን ነገር መታገስ መያዝ ያልቻለ ሰው የሆነ ቦታ ላይ ይሄድበታል ማለት ነው በኢየሱስ ክርስቶስም ለዚህ ቤት ግን እንደዚህ አይሆንም በናዝሬቱ ጌታ በኢየሱስ ስም ከዘመናችሁ ከጊዜያችሁ ጋር መገናኘት ይሆንላችኋል እግዚአብሔር ካየላችሁ ዴስቲኒ ጋር እግዚአብሔር ለእናንተ ከወሰነው ህይወት ጋር ጌታ ይመስገን እግዚአብሔር ፕላን ካደረገላችሁ ጋር ምን ማለት ትችላላችሁ መገናኘት ትችላላችሁ እስቲ አንድ መጽሐፍ ላይ የአንድ ሰው ታሪክ ላሳያችሁ እንደዚህ ይላል መጽሐፈ ነገስት ካል ምዕራፍ አምስት ከቁጥር ስም ሀያ ጀምሮ አነበዋለሁ እንደዚህ ይላል የእግዚአብሔርም ሰው ሎሌ ጊያዝ ጌታዬ ሶርያውን ይህን እማንም ማረውን ካመጣለት ነገር ምንም አልተቀበለም ያው እግዚአብሔርን በስተኋላው እሮጣለሁ ከእርሱም አንዳቸው ወስዳለሁ አለ ጊያዝም ንእማንን ተከተለው ንእማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን አለው እርሱም ደህና ነው አሁን ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምናሃለሁ ብሎ ጌታ የላከኝ አለ ንዕማንም ሁለት መክሊት ትወስድ ዘንድ የፈቀድህ ሁለት መክሊት ትወስድ ዘንድ ይፍቀድልህ አለ ግድ አለው ሁለቱም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሊዎች አስያዘ እነሆም ተሸክመው በፊቱ ሄዱ ወደ ከሮብታው በወጣ ጊዜ ከእጃቸው ወስዶ በቤት ውስጥ አኖራቸው ሰዎቹም አሰናበተ ኖሆም ሂዱ እርሱ ግን ገብቶ በጌታው ፊት ቆመ ኤልሳም ጊያዝ ሆይ ከወዴት መጣ አለው እርሱም እኔ ባሪያ ወዴትም አልሄድኩም አለ ያ ሰው ከሰረገላ ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልነበረምን አለው ብሩንና ልብሱን ወይን ቦታውን በጎቹንና በሬዎችን ወንዶችና ሴቶች ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን ብሎ ጠየቀው ክብር ለኢየሱስ ሲሆን እነዚህ ነገሮች አስፈላጊ ናቸው ነገር ግን እነዚህን ለመሰብሰብ አሁን ጊዜው ነወይ ብሎ ነ የጠየቀው ኢየሱስ ጌታ ነው እነዚህ ሁለቱ ሰዎች ዝሀብ ሚሽን እግዚአብሔር የሰጣቸው የጊያዝ ሚሽን የኤልሳን እጅ ማስታጠብ ነው ወይም ኤልሳን መርዳት ነው ማገዝ ነው ኢየሱስ ጌታ ነው በዛ ስራ ላይ እያሉ ንእማን የተባለው ሰው ለምቱን ከነጣ በኋላ ያለውን ሀብት ሁሉ ለግያዝ ሊሰጠው ፈለገ ወደዚህ ምድር ስመጣ ጌፍት ስጦታ ምናምን ይዤለነው የመጣውት ስለዚህ ይህንን ስጦታ ምናርገኛለው በቃ ተቀበለይ ሲለው ሰውየው ሚሽን ላይ ያለው አገልግሎት ላይ ነ ያለው ቢዚ ነው እነዚህ ነገሮች ከዚህ በፊት ያቃቸዋል እነዚህ ነገሮች እንዳይጎትቱት የነበረውን ሀብት አስራ ሁለት እማድ በሬ አርዶ የገባበት ጉዳይ ነው ረ ኢየሱስ ጌታ ነው ይሄ ነገር ህይወቴ ነው ብሎ ህይወቱን የሰጠበት ሚሽኑ ነው ጌታ ይመስገን ማያቃቸው ነገሮች አይደሉም ኤልሳ እጅግ ባለጠጋ ሰው ነው ጌታ ይመስገን ዝም ብሎ መላጣ ሆኖ ማይረባ ልብስ ለብሶ መጽሐፍ ሲናገር ሁሉን እያጡ ይላል በበረሃ በጉድጓድ ኖሩ ይላል ስለ ኤልያስ ስለ ኤልሳ ሲናገር ማለት ነው ሁሉን እያጡ ለምን አለም እንደማይገባቸው ምን ብለዋል ቆጥረዋል አምነዋል ይሄ እምነታቸው ነው ረ ኢየሱስ ጌታ ነው እግዚአብሔር ከልክሏቸው ሳይሆን ይሄን አልፈልገውም በቃ ይህን ስለማልፈልገው እኔ የምፈልገው ከአንተ ጋር በሚያስፈልገው የጸሎ ስፍራ እየተገኘው ያንተን ስራ መስራት ነው የምፈልገው በዚህ ሚሽን ውስጥ ነው የገባው ጊያዝ ማለት ነው በጣም ትልቅ ሚሽን ውስጥ ልክ ገብቶ የሄዱ እያለ ገንዘቡን ጥሎ ሀብቱን ጥሎ ትዳሩን ጥሎ ምናምኑን ጥሎ ነው እዚህ ውስጥ ያለው እየሄዱ ባለበት ሁኔታ ጊያዝ ከሱ ጋር እጣውን ይጣል እንጂ ልብ ውጭ ነው ያለው ብር ላይ ነው ያለው ወርቅ ላይ ነው ያለው ክብር ላይ ነው ያለው የሚፈልጋቸው ነገሮች ሁሉ እሱን ወደ ሆነ ነገር የሚያወጡትን ነገሮች ነው የሚፈልገው። ሂድና በዚች ብትር የሞተ ሰው አስነሳ ብሎ እንኳ ሲልከው አቤት አሯሯጡ የመጀመሪያውን ታምራት ለመስራት ማለት ነው ሮጦ ምንም ማድረግ አልቻለም በቃ ዱላው ነው ቁጭ ብለዋል በቃ ጊያዝ ሁል ጊዜ የለምነት የሚንቀሳቀስ ሚባለውን የማይሰማ ሚከተላቸው ነገሮች ሁሉ የስጋ የሆኑ ከሚሽኑ ጋር ማች የማያደርግ ሰው ነው ማች አያደርግም እና ምን ማድረግ ጀመረ ልክ ያን እማን ገንዘብ ንብረት ምናምን ሰጥቶ እንካውሰድ ሲለው ኖ እኛ ይህን ስጦታ የመቀበል ሀሳብ አይደለም ያለው እግዚአብሔር የሰጠንን በነጻ መስጠት ነው ስራችን ጌታ ይመስገን ይሄንን ፈልገን አይደለም የመጣ ነው ውሰደው ያስቆን ሁሉ ውሰድ ለሌላ ለዳ ማለት ነው ሱም ጭኖ እየሄደ እያለ ያለ ተደብቆ የእነሱን ወሬ ይሰማል ነማንና የእግዚአብሔር ሰው የሚያወሩትን ማለት ነው ከሰማ በኋላ እንደዚህ አለ በጣም ይገርማል ይህንን የሚያክል አገልግሎት አገልግሎ ባዶ ይህንን የሚያክል ተአምራት ሰርቶ ባዶ ይህንን የሚያክል ትምህርት አስተምሮ ባዶ ይህንን የሚያክል ነገር አድርጎ ባዶ ረ እንደዚህም አይሆንም እሱ ካልፈለገ እኔ ይፈልጋሉ እሱም አይፈልገው ከሆነ እኔ ይፈልገዋለሁ ስለዚህ ቻው ተብለው ሲሰነባበቱ እሱ በኋላ በጓሮ አያውን ይዞ ተከትሎት ሄደ ማለት ነው ሮጦ ሄደና ሲከተለው ኮቴ ሲሰማ ማን ነው ብሎ ቆመ ሲቆም ጤና ይስጥልኛ አሁን አሁን ከኤልሳ ጋር ተልኬ ነው የመጣሁት የእግዚአብሔር ሰው ልኮይ ነው ይገር መሀል ከነቢያት ወገን አለ ሁለት ሰዎች እንግድነት መጡብን አሁን አሁን ግድነት መጡብንና ና ለእነሱ የምናለብሰው ልብስ እንደዚህ አክል ገንዘብ እንደዚህ እንደዚህ እንፈልጋለን አለ ልክ ሲለው ጊዜ ራ ምንገዶ አንድ ብቻ አይደለም እጥፍ እጥፍ አድርገው ሰድላቸው ብሎ እሱ እንዳይሸከም እሱ ሸክም እንዳይሆንበት በሁለት ሰዎች አስይዞ ሸኘው ማለት ነው በኢየሱስ ክርስቶስ ስም በእግዚአብሔር ፊት በክፉ መንገድ ከመሄድ እግዚአብሔር ይጠብቃችሁ በቃ በክፉ በቃ በክፉ ነው መሄደው ማለት ነው ያኛው ቅንነቱን አያችሁት የእግዚአብሔር ሰው ነው ብሎ እጥፍ እጥፍ ያደርግለታል ማለት ነው አምኖት ልክ እየሄዱ ያለ ቤቱ ጋር ሰፈሩ ጋር ሲደርስ በቃ እዚህ ነው የነቢያቶቹ ልጆች ያሉት እዚህ ስለሆነ ያረፉት አምጡት ብሎ እቃውን እቤቱ አስቀምጦ እሱ ወጥቶ ወደ እግዚአብሔር ሰው ሄደ ማለት ነው ሄደና የት ነበርክ ሲለው ሬትም የትም ነበርኩ እዚሁ ነበርኩ አለ እንዴ ያንን ሰው ተከትለ ስትሄድ ልቤ ከአንተ ጋር አለው አንተ አንተኮ ተከትለው ስትሄድ ልቤ ከማንጋ ሄዷል ከአንተ አሁን በዚህ ጊዜ ብሩን ወርቁን ምናምኑን ይሄ ሰቅሉን ልብሱን ጨርቁን ምትከተልበት ጊዜው ነውን አለው አስፈልገም አላለው ሲዝን አለው ያንን የምትፈልግበት ነገር ግን ጊዜው ነውን ጊዜው ነውን አለው ዘ ታይም ላይ ነው ፎከስ ያደረገው አሁን ምንድን ነው በቃ መሆን ያለበት የሚለውን ምን አላልክም አላወክም ስለዚህ ሰውየው በሽተኛ ሆኖ ሊፈወስ ነው የመጣው አንተ ደግሞ ጤነኛ ሆነ ሰዎችን ከኔ ጋር አብረህ ለመፈወስ ለመርዳት እዚህ ነበር ነገር ግን አንተ የሱን ተመኘ ፈለግከው አይደለ በቃ ለምን ለምጡም አብሮ አይሆንልም ያ ሰው እነዚህን ሀብቶች ከለምጥ ጋር ነበር የያዛቸው በቃ አንተ ሀብት ከሶስት አለ ውሰደው በቃ ለምጡ ውሰደው በቃ ያንን ማያስከብረው ከዛ በኋላ ከእግዚአብሔር ሰው ጋር ማገልገል አይቻልም ሰው ቆዳው ኢሚዲየትሊ ምን አለ ይችላል ነጭ ተለወጠች ላ ለመሰለ ይችላል ኢየሱስ ጌታ ነው ነው ችግሩ ሲባል ጊዜንና ፍርድን ምን አላደረገም አለየም ከእግዚአብሔር ሀሳብ ጋር ምን አላለም አልቆመም ቸኮለ አትቸኩሉ ዛሬ የመቸኮል ነገር ነው መሰለኝ ማአሮ አይ ነው እነዛን ነገሮች ለሚያዝ ምን አለ ልቡ ሮጣበት የእናቱን ጡት እንዳስጣሏት ነፍስ በውስጡ ተወራጨችበት ዝም ሊያሰኛት አልቻለም ዝም በይ ሊላት አልቻለም ስለዚህ መሮጥ መሮጥ በቃ ያንን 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 መጽሐፍ እንደዚህ ይላል በሚልኪያስ መጽሐፍ ላይ የእኔ ቤት ፈርሶ ይላል ምን ሆኖ የእኔ ቤት ፈርሶ እናንተ በተሸለመ ቤት ውስጥ ልትኖሩ ጊዜው ነውን ረኢየሱስ ጌታ ነው የእኔ ቤት በቃ ማይሆን ነገር ሆኖ ለእናንተ የሆነውን ምርጥ ምርጥ ነገር ለማድረግ ወይም ግድ የሌለው ሰው ሆናችሁ እንዳያፈለጋችሁ ለመሆን ጊዜው ነው ጊዜው አይደለም ኢየሱስ ጌታ ነው ከእግዚአብሔር ሀሳብ ጋር መቆም ኢምፖርታንት ኢየሱስ ጌታ ነው ከእግዚአብሔር ነገር ጋር እጣን መጣል አስፈላጊ ነው ከእግዚአብሔር ጉዳይ ጋር አብሮ መሆን በጣም ወሳኝነት አለው የሆነ ጊዜ ዘመን ይመጣልና ኢየሱስ ጌታ ነው መጽሐፍ ሲናገር እንደ ሳት ነገር መቶ ሊሆን ይችላል አለ እናንተ እንደ ክፉ አድራጊ ብቻ ምን አትበሉ አትፈተኑ እንደ ሌባ አትፈተኑ እንደ አመፀኛ እንደ አመንዝራ አትፈተኑ እንደ ዱርዬ እንደ መንገደኛ አትፈተኑ እንደ እግዚአብሔር ሰው ቆማችሁ ግን ረ ኢየሱስ ጌታ ነው ለምታልፉባቸው መከራ መከራው እናንተን ምን አርጎ ያወጣቸዋል ወርቅ ይሰራቸዋል እናንተ ክብር ለኢየሱስ ሲሆን ለሚመጣው ክብር ብቁ ያደርጋቸዋል እግዚአብሔር ሸክላ ሰሪ ነው ሸክላ ይሰራል አይደል ከአፈር ከተሰራ በኋላ ይቦካል ከተቦካ በኋላ ቅርጽ እንዲይዝ ይደረጋል ቅርጽ ከያዘ በኋላ እንዳይሰበር እንዳይው ለሸለሽ የማይረባ ስብእና እንዳይኖረው ወደ እሳት ውስጥ ይገባል ክብር ለኢየሱስ በእሳት ጥብስ ከተደረገ በኋላ የምግብ እቃ ሆኖ ይቀርባል ወይም የክብር እቃ ሆኖ ምን ይላል ይቀርባል ያ የምታልፉበት ነገር ብቻ አለን እንደ ክፉ አድራጊ ወይም በአመፃችሁ በክፏችሁ በምታደርጉት ምኞት ፀንሰ ኃጢአትን ወልዳባችሁ ኃጢአት አድጋ የሞ ጥ ላደጆች በፊታችሁ ቢከፈቱ ያ ሰው የዘራውን ምን ይላል ይላል ያጭላል ባንዝልም ምንንላለን እና ጭዳለን እስከ መቼ ምረት እስኪመጣ ጌታ ይመስገን በቃ ምረት እስኪመጣ ምረት መቼ ነው የሚመጣው አሁን አንዳንዱ አሁን አምጽ አሁን ይቅር ይባላል ራ በሉ አንዳንዱ አሁን ማይገባ ነገር አድርጎ አሁን ማረኝለን ረኢየሱስ ጌታ ነው አሁን እኔ ትክክል አይደለሁም ብሎ በአቋሙ አጀስት ያደረጋል ራሱን ከእግዚአብሔር ሀሳብ ጋር ጌታ ይመስገን ለምን የእግዚአብሔር ሰዓት አሁን ነው ስለ ችግረኛው ጩኸት አሁን እነሳለሁ በላዩም ምን እላለሁ እገለጣለሁ የእግዚአብሔር ሰዓት እና አሁን ነው ሰው የዘራውን የሚያጭዳው ምረት ካልመጣለት ብቻ ነው እንዴት በመንገዱ ከጸና በልቡ ጥንካሬ ከጸና አደል መጽሐፍ የሚለው በቃ ነዛ ያንን ደም ምን አደረጉት አለ ችላሉት ወይም ያንን የጠቦቱንና የበጉን ደም እንደ ተራ ነገር ሲቆጥሮ እግዚአብሔር እንዳመት ቆጠራቸው የተቀደስንበትን የኪዳን ደም እንደ ከንቱ ነገር የቆጠረ እማ እንዴት አብልጦ እንትን አይሌለም ምን ያደረገ ልቡን ያደነደነ ስለዚህ መጽሐፍ ምን ይላል እነዛ ልባቸውን እንዳደነደኑ እናንተ ደግሞ ልባችሁን ምን አታድርጎ ጠንካራ አታድርጉ ደንዳን አታድርጉ እንደ ሳኦል ሚቀጥለውን ጊዜ እግዚአብሔርን ታገሱ ጌታ ይመስገን እየጠየኳት ነበር ነው እግዚአብሔር ታገሽ ካለሽ ምን ማለቱ ነው በዚህ ጉዳይ እመጣለሁ ማለት ነው ኢየሱስ ጌታ ነው እግዚአብሔር ታገሽ ይልሻል ካለ በቃዛው ቆምሽ ጠብቂኝ ማለቱ ነው ጌታ ይመስገን እግዚአብሔር ታገሺ ካላችሁ በቃ በቃ እታገሳለሁ አም ስታንድ ዊዝ ጋድ ጌታ ይመስገን እታገሳለሁ ትዕግስት የሚያልፍበት የራሱ እንትን አለው ህመሞች አሉት መታገስ ዝም ብሎ አደለም ለዚህ ነው ሰው ታገስኩ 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 የሚሉት ማለት ነው አሁንም ታገሹ አሁንም ታገሰው ምን እስከሚል ውጤት እስከሚመጣ መጽሐፍ እንደዚህ ይላል ገበሬ የፊተኛውንና የኋለኛውን ዝናብ በትዕግስት ምን ይላል ይጠብቃል የሚቀጥለውን የምድር ፍሬ ለማግኘት ውጤት ጋር የሚያደርሰው ከመዝራት እስከ ማጨድ ያለውን ጊዜ በምን ሲያደርግ ነው ሲታገስ ነው ጧስ ሲነሳ የዘራው ዘር ጭራሽም የለም የሚቀጥለው ቀን ሲነሳ የዘራው ዘር ጭራሽ ወደ ሳርነት ተቀይሯል ሳር ሆኗል የሚቀጥለው ጊዜ ሲነሳ ጭራሽ አረም ተቀላቅሎበት የሆነ ነገር ሆኗል ስለዚህ ያንን የሚለቅምበት የራሱ የሆነ ፍግስት የሚጠይቅ ነገር አለ አንዳንዱ እርሻ ደቦ የሚያስጠራ ነው ቢኮዝ ብቻህን አረሙን ነቅላ አትችለውም ስለዚህ ባካቸው አረም አነቃቅሉኝ ብለ ሰው ትለምናለ ማለት ነው ትግስት የሚያስጨርሱ ነገሮች አሉ ከመዝራት እስከ ማጨድ ያለው ጊዜ ማለት ነው ሚቀጥለው ጊዜ ስትነሳ ከባለፈው ዙር የተረፉ አረሞች ታገኛለ ማለት ነው ከዛ እነዛን ደግሞ የሚቀጥለው ዙር አረም ተብሎ ደግሞ ሁለተኛ ዙር ታርማለ ማለት ነው በመጀመሪያ ይላል ቡቃያ በመጀመሪያ ምንድነው ሚለ እንትን ከዛ ቡቃያ ከዛ ፍጹም ሰብል ይላል የመጀመሪያ ሲዝን አለ ስሙ ጠፋኝ ከዛ ቀጥሎ ያለው ምንድነው ቡቃያ ነው በመጀመሪያ ቡቃያ ዛሬ የዘራውት ዛሬ ይብቀል አትበል አንዳንዱ የምንዘራው ዘር እንደ ኮክ ሊሆን ይችላል አንዳንዱ የምንዘራው ዘር እንደ ስንዴ ሊሆን ይችላል ስንዴ ቶሎ ይበቅላል ኮክ ደግሞ የሆነ ጊዜ ፍሬውን ለማየት የሚጠብቀው ጊዜ አለ ኢየሱስ ጌታ ነው እግዚአብሔር ግን ነገርን ሁሉ በምን በጊዜ ምን አርጎታል ውብ አርጎ ሰርቶታል ሞት እንኳን በጊዜ ውብ ነው ሞት ራሱ በጊዜው ምንድን ነው ውብ ነው ከብዙ አመታት በፊት አዋሳ የሚባል ሀገር እየኖርኩኝ የሆነ ሱቅ ውስጥ እሸጥ ነበርና የሆነች ኢሌ የምትባል ሴትዮ ትመጣለች ሁሌ ልትለምን የሆነ ገንዘብ ስጡኝ ምናምን ምትል እና መቶ ምናምን አመት አልፏታል ሴትዮዋ እና ዛም ሱቅ ኢሌ ነ ይሏታል ትሄዳለች ሳንቲም ምግብ ምናምን ትበላለች እኛ ሱቅም ትመጣለች ኢሌ እላታለሁ ማለት አንድ ቀን መጣች እኛ ሱቅና ቆይ ኢሌ እድሜሽ ስንት ነው ስላት በቁጥር አይታወቅም ግን እናንትና ለሚኒሊክ ምናምን ሁሉ ይጠራሉ ማለት ነው እሷ የነበረችባቸው ሰዎች በሙሉ የሉ እ ስላት ጓደኞቼ በሙሉ ሞቱ አለች ከዛስ ልጆቼ በሙሉ አርጅተው ሞቱ አንቺ አልኳት እኔ ማለት ነው እኔማ አለው ለምን እግዚአብሔር ለተንኮሉ አስቀምጦኝ ቢካዝ መኖሯን ምን አትለውም አትፈልገውም በህይወት መኖሯን እራሱ እንደንትን ነው ምታየው እንደተጎዳ ሰው ማለት ነው እድሜዋ በጣም ጠንካራ ነች ትሮጣለች ከአንዱ ሱቅ አንዱ ሱቅ ትላለች ሺዝ በጣም አሮጊት በጣም ትልቅ ሰው ግን አቅም ያላት ሰው ነች ለመሞትም እሺ ያለች አይደለችም ለዚህ ነው መጽሐፍ በመዝሙረ ዳዊት ስለ ሙሴ ሲናገር የሙሴ መዝሙር ይላል እዛ ላይ ለሰው ይላል ቢበዛ ሰባ ከዛ ካለፈ ሰማኒያ ከዛስ መታከትና መድከም ነው 120 150 160 ልትል ት ይችላል ከዚያ ያለፈው ጊዜ ግን ውስጡ ምን አለበት አለ መታከትና መድከም ህይወትም በጊዜው ውብ ነው ሞት ራሱ በጊዜው ምንድነው ውብ ነው ሁሉ ነገር በጊዜ ውስጥ የታሰረ ነው የአንዳንድ ሰዎች ውርደት ጊዜን ያልጠበቀ እርምጃ መውሰድ ነው እስቲ ልጠይቃችሁ በአንድ ፋሚሊ ውስጥ ሁለት ልጆች አሉ እነዚህ ሁለት ልጆች የመጀመሪያዋ ልጅ ሳታገባ አረገዘች ሳታገባ ምናለች አረገዘች ሁለተኛዋ ልጅ ደግሞ አግብታ አረገዘች የመጀመሪያዋ ልጅ ለቤተሰቧ መሳቀቂያ ናት። ሁለተኛዋ ልጅ ደግሞ ለቤተሰቧ ክብር ናት። በነዚህ ሁለት ልጆች መካከል ልዩነቱ ምንድን ነው ብላችሁ ስጠይቁ የችኛዋ ልጅ ነው የወለደችው እችኛዋም ልጅ ነው የወለደችው ነገር ግን አንደኛዋ ታናሿ ማግባት በሚባለው ጊዜ ውስጥ ስለወለደች እንደ ኃጢአት አልተቆጠረባትም እንደ ጽድቅ ነው የተቆጠረላት ኢየሱስ ጌታ ነው አንደኛዋ ደግሞ ሳታገባ ስለወለደች ብቻ ልጅኖ ዞሮ ዞሮ ልጅ ነው እንደ ዛ ፋሚሊ ውስጥ የመጣው ጊዜውን ያልጠበቀ ነገር ስለመጣ ብቻ ሰው ሁሉ ምን ያያታል የሰፈር ሰው እሷ ኮ ዲቃላ ወለደች እሷ ኮ እንደዚህ የሆነች ይላታል ቤት ስትገባ አንቺ ማዲቃላ መጣሽብን አሰደብሽን ይሏታል ምንድን ነው ብላችሁ ስትጠይቁ ያም መተኛት መውለድ ነው ይሄም መተኛት መውለድ ነው ልዩነቱ እችኛዋ ጊዜዋን በትዳር አስራለች እችኛዋ ደግሞ ያልታሰረ ሜዳ ውስጥ ነው ያለችው በጊዜያችሁ የምታደርጉት ነገር ሁሉ ለእናንተ ውበትን ይዞላችሁ ይመጣል ኢየሱስ ጌታ ነው ለመውለድ ቸኮለች ወይም ደግሞ ያለ ሆነ ያለ ኪዳን ያለ ቤት ያለ ምናምን አደረገችው ማለት ነው ስለዚህ ያ የመጣው ነገር ክብር አልሆነላትም መጥቷልኮ እጇ ላይ ያለኮ ጨብጠዋለች እኮ ነገር ግን የሰራላት ለምንድን ነው ለውርደት ነው ለክብር አልሰራላትም ለዚህ ነው ነገ በእጃችን ለሚገባ ነገር በመቸኮል ሮንግ ዲሲሽን መውሰድ የለብን የጻደቅ አይን በራሱ ላይ ነው ምን ያደርጋል ጊዜንና ፍርድን ምን ያደርጋል ይለያል ብቻ መንገዴ ከእግዚአብሔር ጋር ልክ ነው ጌታ ይመስገን መንገዴ ከእግዚአብሔር ጋር ልክ ነው ቼክ አርጎ ወታቸው በእርግጥ ከእግዚአብሔር ጋር ልቤ ከልቡ ጋር በቅንነት ነው ጌታ ይመስገን አካሄደ የእውነት እሱን በመውደድ ነው ከዛ በኋላ እግዚአብሔር ሪስክ ቴከር ይሆናል የእናንተን ህይወት ሪስክ ራሱ ይወስዳል ኢየሱስ ጌታ ነው እርግጠኛ ነኝ በዚህ መጽሐፍ ሲናገር ኢሳይያስ አርባ ሰላሳ አካባቢ ላይ እንደዚህ ይላል እስራኤል ሆ ይላል እንደዚህ ለምንድን ነው በህይወት ዝለህ መንገዴ ከእግዚአብሔር ተሰውራለች የምትለው ምትለው አንተ እግዚአብሔር አያየኝም በአሁኑ ጊዜ ጋድ እያየኝ አይደለም እኔን እያየኝ አይደለም መንገዴ ከእግዚአብሔር ምን ብላለች ተሰውረ ጠፍቼበታአለሁ የለውን በቃ ያቀኛል ቢያቀኝ አኖረ ልክ ያሰውዬ እንዳለው ማለት ነው መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ ከዛ ፍርዴ ከአምላኬ አልፋለች ወይም ደግሞ እግዚአብሔር እየፈረደልኝ አይደለም በዚህ ጉዳይ በእውነት ቆሜ እግዚአብሔር ከኔ ጋር ቆመ ፍርዴ ከአምላኬ አልፋለች ለምን ትላለህ እግዚአብሔር እኮ የምድር ዳርቻ ፈጣሪ ነው ኢየሱስ ጌታ ነው እግዚአብሔር የምድር ዳርቻ ምንድን ነው ፈጣሪ ነው እግዚአብሔር በጣም ብላቴና የሆኑ ሰዎች የሚሮጡ በጣም ሀይለኛ ሮጠው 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 ማይደክማቸው ይደክማሉ የሆነ ጊዜ ጊዜ ይመጣና ይደክማሉ በጣም ጎበዝ የነበሩ ጎበዛዝቶች አዝቶች ጠንካሮች ሮጠው የማይደክሙ ሀያላኖች ይታክታሉ ብላቴኖች ይደክማሉ ጎበዝ አዝቶች ይታክታሉ እግዚአብሔርን ረ ኢየሱስ ጌታ ነው በጊዜ ውስጥ በሁኔታ ውስጥ በነገሮች ውስጥ በመተማመን የሚጠባበቁ ግን ኢየሱስ ጌታ ነው ሀይላቸውን እንደ ንስር ያድሳሉ መታደስ ለምን አስፈለገ ቢካዝ ያለፉበት መንገድ እንትናድጓቸዋል ማለት በቃ አጮፍ ጉጓቸዋል የሄዱበት ዘመን ንስር ለምንድነው ክንፉን የሚቀይረው ያለፈው ክንፉ ለሚቀጥለው ሩጫው ስለማያስጌሄደው ነው ኢየሱስ ጌታ ነው የባለፈውን ዘመን የመጣበት ክንፍ አይሆነውም ስለዚህ ምን ያደርጋል የመጀመሪያውን ክንፍ ጥሎ አዲስ ክንፍ ያደርጋል እባብ ሀይሉን ያድሳል ጠቢ ብልጥ ብልህ ስለሆነ ማለት ነው መጀመሪያ ቆዳውን ጥሎ ሌላ ቆዳ ያደርጋል ለሚቀጥለው ጊዜው ዘመኑ ኢየሱስ ጌታ ነው ክንፋቸውን ሀይላቸውን ምን ያደርጋሉ እንደ ሰባስባሉ ያድሳሉ ያሰባስባሉ ኢየሱስ ጌታ ነው የሚቀጥለውን ጊዜ ለመሄድ ከዛስ ይሄዳሉ አይደክሙም እረ ኢየሱስ ጌታ ነው ብላቴኖች እኮ ይሮጣሉ ከዛ ይታክታሉ ጎበዞችም ይሮጣሉ ይታክታሉ በራሳቸው ስለሆነ እግዚአብሔርን በመተማመን የሚጠባበቁ ግን ሀይላቸውን እንደ ንስር ምን ይላሉ ያድሳሉ ከዛስ እየሮጡ አይደክሙም እየሄዱ አይታክቱም ኢየሱስ ጌታ ነው በቃ እግዚአብሔር ለእናንተ የሚለው ይሄንን ነው ኤንድ ፖይንታችሁ መጨረሻችሁ መድረሻችሁ ጌታ ይመስገን መድረሻችሁ የክብር ነው መድረሻችሁ በእግዚአብሔር መጽሐፍ ምን ብሏል ተጽፏል መጽሐፍ በእግዚአብሔር መጽሀፍ ፈልጉ አንብቡ ልብ ያዟአልና አይኔ ያዟአልና ይላል ጌታ ይመስገን ቅድም ከዲቦራ ጋር እየመጣው ምን እያልን እናወራ ነበረ ሆ በቃ ኔ ቃል አለልኝ እስቲንዴ አለልኝ በሉ አለልኝ በቃ እግዚአብሔር ያለኝ አለ በእግዚአብሔር መጽሐፍ ራሴ እፈልገዋለሁ ጌታ ይመስገን በነብያ ራሴን አልፈልገውም ፈልገው ሊሆን ይችላል በነብያ እግዚአብሔርን ካላገኘው በእግዚአብሔር መጽሐፍ ራሴን እፈልገዋለሁ ረ ኢየሱስ ጌታ ነው በእግዚአብሔር መጽሐፍ ምን በሉ አንብቡ ፈልጉ ቃሌ ምን ብሏልና አዟልና ራሳችሁን በዚሁ ውስጥ ሰውሩ መጨረሻችሁን ይነግራችኋል እንደዚህ ይላችኋል አረጀው ጎለመስኩ ጻድቅ ሲጣል ዘሩም ሲለምን አላየሁም ይላቸዋል ጌታ ይመስገን በቃ እንደዚህ ሲላቸው ኦኬ አልጣልም ብላችሁ ከእግዚአብሔር ጋር ትቆማላችሁ። እኔ እንደዚህ ይላለሁ እግዚአብሔር ሰው የሚጥል ከሆነ እኔን ይጥለኛል ስለማይጥል አልወድቅም ጌታ ይመስገን መጨረሻ ይውድቀት አይሆንም ለምን እኔ ያለውት በእግዚአብሔር እጅ መዳፍ ላይ ነው አራሜን በሉ ዴስቲኒ ያለው በእግዚአብሔር እጅ መዳፍ ላይ ነው በክርስቶስ ኢየሱስ የተሰጠኝን ጽድቅ ጠብቄ የተሰጠኝን ስራ ጠብቄ በእግዚአብሔር ሀሳብ ስለምሄድ እግዚአብሔር እኔን አይጥለኝም ጌታ ይመስገን የምፈልገውን ነገር ትቼ እግዚአብሔርን ፈልጌ ከእሱ ጋር ቆሜ እግዚአብሔር እኔን አይጥለኝም ጌታ ይመስገን በማንኛውም ፈተና ውስጥ እያለፍኩ አሁንም እግዚአብሔር አለ ብዬ ልቤን አጠንክሬ ክንፌን እየቀየርኩ አዲስ እያደረግኩ እየሄድኩ እግዚአብሔር እኔን አይጠለኝም ጌታ ይመስገን ከእግዚአብሔር አልተሰወርኩም ክብር ለየሱ ሲሆን ስለዚህ እግዚአብሔር በጊዜው ለእናንተ ያስቀመጠው ምን አለ ክብር አለ ጌታ ይመስገን እግዚአብሔር በጊዜ ውስጥ ያዘጋጀው ነገር አለ ደግሞ በዚህ አገልግሎት ውስጥ በሚሽን ፎርኔሽን አገልግሎት ውስጥ ሚቀጠለው ሲዝናችን እንደሞ ከእግዚአብሔር እንሰማለን። ክብር ለኢየሱስ ሲሆን ነገ የበዓል ኢቭኖም ይሆነው በነገ ማታ ምን እንደሆነ ይታወጃል ማለት ነው እግዚአብሔር የሚለንን እንሰማለን እንደተናገረን እንደዛው እንሆናለን አሜን በሉ ሚቀጠለው ሳምንት አዋጃችንን ምን እናደርጋለን እናውጫለን ጌታ ይመስገን መጽሐፍ እንደዚህ ነው የሚለው አይደለ በቃ ክረምቱ አልፏል ደግሞ የዝማሬ ጊዜ ደግሞ ምን ብሏል መጥቷል በቃ ተነሽ ውበቴ ተነሽ ነይ ለምን ክረምቱ አለፈ ከዛስ በቃ የዜማ ጊዜ ደግሞ ደረሰ ክብር የሱ ሲሆን ሚቀጠለው ሲዝን የባለፈው አይደለም የባለፈው ሳይሆን አዲስ ነገር አለ ክብር ለየሱ ሲሆን እግዚአብሔር በዚህ አመት ላይ አሰልጥኖናል ሰርቶናል አጠንክሮናል ክብር ለኢየሱስ ሲሆን ለምን ሲባል ለሚቀጥለው ጊዜ ጌታ ይመስገን የክብር ዕቃ እንድንሆን ለሚቀጥለው ዘመን እግዚአብሔር ወዳየልን ነገር እንድንገባ ኢየሱስ ጌታ ነው ለዚህ ነው ስርዓትን ማል ዘንድ ያስጨነከኝ ለመልካም ሆነልኝ ክብር ለኢየሱስ ይሁን እንቆምና በእግዚአብሔር